የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ ትኩስ መረጃ ይዘንላችሁ ቀርበናል። ሶማሊያ ጥቃት ሰንዝራለች። መከላከያ ድንበሩን በታንክ ጥሶት ገብተዋል። የግብፅ ወታደሮች ከድንበር 1 ኪሎ ሜትር ርቀት ላይ መስፈራቸው ተገልጸዋል። ነገሩ ተካሯል። አየር ኃይል ጄቶቹን እነሱ 30 ነዳጅ ሞልቶ በጠንቀቅ እንዲሆኑ አድርጓል። በድንበር ላይ ጠላትን ትንኮሳ በትዕግስት በሆደ ሰፊነት ሲያሳልፍ የነበረው ጀግና መከላከያ አሁን ትዕግስቱ አልቋል። በቆረጣ ጠላትን አይቀጡ ቅጣት እየቀጣው ይገኛል። ውድ ኢትዮጵያውያን መረጃውን በዝርዝር የምትሰሙት ይሆናል። አስቀድማችሁ ግን እስኪ ከመከላከያ ሰራዊት ጎን ነኝ የምትሉ ይህንን ቪዲዮ ላይክ፣ ኮሜንት አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ ቤተሰብ ሁኑን። አሁን በቀጥታ ወደ መረጃው። ሶማሊያ ከባድ ስህተት ሰርታለች። መከላከያ ላይ ተኩስ ከፍታለች። የኢትዮጵያ ቀይ መስመር ጥሳለች። ይህን የጠላት ትንኮሳ ተከትሎ መከላከያ ሰራዊት በአሁኑ ሰዓት ወደ እርምጃ ገብተዋል። ወደ ሶማሊያ ጥሶ መግባቱም ተዘግቧል። ሰራዊታችን ከግብፅ ትዕዛዝ ከምትቀበለው ሶማሊያ ጋር ግጭት እንዳይፈጠር ከፍተኛ ጥረት ሲያደርግ ቆይተዋል። ነገር ግን የግብፅን ጦር ወደ ሀገሯ የጋበዘችው ሶማሊያ በማን አለብኝነት ድፍረት የተሞላበት ጥቃት ሰንዝራለች። ከባድ ስህተትም ሰርታለች። ዋጋውን በአሁኑ ሰዓት እየከፈለች መሆኑ ተገልጿል። አሁን የመከላከያ ዝምታው አብቅተዋል። ጠላትን ልክ ለማስገባት ወደ እርምጃ ገብተዋል። ታማኝ መረጃ ምንጮች እንደዘገቡት ወደ 10 የሚሆኑ የሶማሊያ ወታደሮች ከነ ሙሉ ትጥቃቸው ተማርከዋል። ፊልድ ማርሻል ብርሃኑ ጁላ በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ መንግስት ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምደዋል ብለዋል። ነገር ግን ኢትዮጵያ ያን ሁሉ ዋጋ የከፈለችው ድሮም ለሶማሊያ ሕዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለም። ስለዚህም ለከፈልነ ዋጋ አንጸጸትም በማለት ተናግረዋል። በኢትዮ ሶማሊያ ድንበር ታይቶ የማይታወቅ ወታደር ግጭት እንዳይፈጠር ተሰግተዋል። ወታደርና ታንክ ወደ ሶማሊያ ያስገባች ግብፅ ግጭቱን ለማባባስ ጥረት ልታደርግ እንደምትችልም ተገልጿል። ከዚህም በተጨማሪ አልሻባብን በኢትዮጵያ ላይ ጥቃት ሊሰነዝር እንደሚችል ተገልጿል። ግብፅ የሶማሊያ መንግስትና አልሻባብን ለማስታረቅ እያደራደረች እንደሆነ ይታወቃል። የጠላት ጠላት ወዳጅ ነው እንደሚባለው አልሻባብን በግብፅ ድጋፍ አስታጥቆ ኢትዮጵያ እንዳትረጋጋ ለማድረግ ታቅደዋል። የኢትዮጵያ መከላከያ ሰራዊት ግን የመጣው ቢመጣ ኢትዮጵያን የነካ ተደምስሶ ይመለሳል ብለዋል። አየር ኃይልም ተዋጊ ጀቶቹን ዝግጁ አድርጓል። ጠላት ኢትዮጵያን ከነካት ሚሳይል ይዘንብበታል። በርካታ ሀገራት በኢትዮ ሶማሊያ ድንበር የተፈጠረው ውጥረት እንዲረግብ እየጠየቁ ይገኛል። ከእነዚህም ሀገራት መካከል ቻይናና አሜሪካ እንዲሁም ቱርክ ይገኙበታል። በተለይ ቻይና በይፋ ግብፅ ቀጠናውን ለመረበሽ እየሞከረች ነው ስትል ከሳለች። የኢትዮጵያና የሶማሊያ ውዝግብ ከሰሞኑ እየተባባሰ ሄደ ይመስላል። በቱርክ አሸማጋይነት የተካሄደ ሁለተኛ ዙር የአንካራ ድርድር ያለ ውጤት ከጠናቀቀ በኋላ በሁለት አገሮች ከፍተኛ ባለስልጣናት መካከል የቃላት ጦርነቱ ቀጥሏል። ኢትዮጵያ የባህር በር ለማግኘት ከሶማሊላንድ ጋር ስምምነት በመፈራረማ የተነሳ የተጀመረው የሶማሊያና ኢትዮጵያ ውዝግብ አሁን ላይ አድማሱ ሰፍተዋል፣ ግብፅንም ቀላቅሏል። በሶማሊያ የሚሰማራ የአፍሪካ ህብረት ሰላም አስከባሪ ጦር ጉዳይም ኢትዮጵያና ሶማሊያ ተፋጠዋል። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ሶማሊላንድ ጋር ኢትዮጵያ የሀገር እውቅና ሰጥታ በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት በመፈራረሟ የተነሳ የዲፕሎማሲ ግንኙነትን እስከ ማቋረጥ የደረሰ እርምጃ መውሰዷ ይታወሳል። አሁን ደግሞ በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ሀገሪቱን ለቆ እንዲወጣ ጠይቃለች። ከዚህም ባለፈ የኢትዮጵያ ጸጥታ ኃይሎች በኢትዮጵያ ታሪካዊ ጠላት በግብፅ ሰላም አስከባሪ ኃይል እንዲተካ ለማድረግ መጠነ ሰፊ እንቅስቃሴ ማድረግ መጀመሯ ታውቋል። ከ2000 በላይ የግብፅ ወታደሮችና ታንኮችም ሶማሊያ ገብተዋል።
የኢትዮጵያና የሶማሊያ የዲፕሎማሲ ሽኩቻ እንዲረግብ ለማድረግ ቱርክ ከአንድም ሁለት ጊዜ የማደራደር ጥረት ስታደርግ ነበር። ነገር ግን አልተሳካም። የመጀመሪያው የአንካራ ድርድር ከተካሄደ በኋላ በአንካራ ከጁላይ አንድ ቀን ጀምሮ ለሁለት ቀናት የተካሄደ ሁለተኛ ዙር ድርድር በእጅጉ ሲጠበቅ ነበረ ሲሆን፣ ሆኖም ግን ሳይሳካ ቀርተዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙአሊም ፈቂ ሀገራቸው ሶማሊያ ሀገራዊ ሉዓላዊነቷና ግዛታዊ አንድነቷን ማረጋገጥ እንደምትፈልግ ገልጸዋል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ማብራሪያ ሲሰጡ የሶማሊያ መንግስት አለመግባባቱን መፍታት ከፈለገ ከሞቃዲሾ ወደ አዲስ አበባ አንድ በረራ በማድረግ ብቻ በንግግር መፍታት ይችላል ብለው ተናግረዋል። ኢትዮጵያ ትልቅ አገር መሆኗና ትልቅ ሕዝብና ጦር ሰራዊት እንዳላት አብይ አስታውቀዋል። በየቦታው መዞር የኢትዮጵያን ስም በማጥፋትም ሆነ የኢትዮጵያ መንግስት ጫና እንዲፈጠርበት ለማድረግ መሞከር የሁለቱን ሀገሮች ችግር መፍታት እንደማይችል ገልጸዋል። ጠቅላይ ሚኒስትሩ ይህን ንግግር ባሰሙ ማግስትም የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ባደረጉት ንግግር በየቦታው እየዞረ አደራድሩኝ የሚለው የኢትዮጵያ መንግስት ራሱ መሆኑን ገልጸዋል። ወደ ድርድር ሲመጣ ግን ሂደቱን የሚያደናቅፈው ራሱ የኢትዮጵያ መንግስት ነው ሲሉ ከሰዋል። በኬንያና በአሜሪካ በኩል የድርድር እቅድ ቀርቦም ለመደራደር ጥረት ቢደረግም በኢትዮጵያ መንግስት ግትር አቋም የተነሳ አለመሳካቱ ገልጸዋል። ሶማሊያ ከሁሉ አስቀድሞ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር ማግኘትና የሉዓላዊነት እውቅና የሚሰጥ የመግባቢያ ስምምነት ካልሰረዘች በስተቀር ከኢትዮጵያ መንግስት ጋር ለመደራደርም ሆነ ከስምምነት ለመድረስ እንደማትችል በመናገር ቅድመ ሁኔታ አስቀምጠዋል። ለምሳሌ የሶማሊያ ፕሬዚደንት ሐሰን ሼክ ወደ አስመራና ወደ ካይሮ በቅርብ ወራት ተከታታይ ጉብኝት አድርገዋል። ይህም በኢትዮጵያ ተጽዕኖ ለማጠናከርና ቀጠና አጋር ለማፈላለግ እንደሆነ ተገልጿል። በሌላ በኩል የሶማሊያ ከፍተኛ ባለስልጣናት መደበኛም ሆነ ኢመደበኛ በሆነ መንገድ ኢትዮጵያን በተመለከተ የሚሰጧቸው መግለጫዎችም ጠንካራ ውንጀላዎች ላይ ትኩረት አድርገዋል። የኢትዮጵያና የሶማሊያ ግንኙነት እየሻከረ ያለው ግን የኢትዮጵያ የባህር በር ማግኘት ጥያቄን በተመለከተ በተፈጠረው አለመግባባት ብቻ አለመሆኑ በሂደት ታይተዋል። አሁን ላይ ከዚህ ይልቅ ሁለቱ ሀገሮች በሶማሊያ በሚሰማራው የሰላም አስከባሪ ኃይል ጉዳይም እየተወዛገቡ ይገኛል። በአፍሪካ ጥላ ስር ወደ 3000 ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረገ ስምምነት እስከ 7000 ሰራዊት በሶማሊያ ያሰማራችው ኢትዮጵያ ረዥም ጊዜ የሶማሊያን ሰላምና መረጋጋት ለመለስ ጥረት ስታደርግ የቆየች ሀገር ናት። የአፍሪካ ህብረት ሰላም አስከባሪ ተልእኮ በሶማሊያ አሚሶም ሲባል በቆየው የሰላም አስከባሪ ተልእኮ ስር እንዲሁም የአፍሪካ የሽግግር ሰላም ማስከበር ተልእኮ አትሚስ በተባለው ተልእኮ ስር ኢትዮጵያ ስትሳተፍ ቆይታለች። የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልእኮች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠና አካባቢዎች የሰጡትን ግዳጆች በአጥጋቢ ሁኔታ ሲወጣ መቆየቱም ይነገራል። በቅርቡ ፊልድ ማርሻል ብርሃኑ ጁላ ለሶማሊያ ሰላም መረጋገጥ የኢትዮጵያ ሰላም አስከባሪ ኃይል የከፈለው መስዋዕትነት በሰፊው ተናግረዋል። የኢትዮጵያ ጦር በከፈለው ህይወት፣ የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር መብቃቱን ገልጸዋል። በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣው እና ጥበቃ እየተደረገለት የኖረ መንግስት ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምደዋል ብለዋል። ነገር ግን ኢትዮጵያ ያን ሁሉ ዋጋ የከፈለችው ድሮም ለሶማሊያ ህዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለም። ስለዚህ ለከፈልነው ዋጋ አንጸጸትም ብለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረባችሁ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ። የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።